Hello everyone, Abraham Balalo, Unquan Wedezi, Ye AKTube e-learning classroom, Basalam Metachu, Zare, Future, Continuous Tense, Yemi Balon, Ye Engilzenya lesson, Lemon Melkat, and Mokralen, Yehe lesson, lesson 90. No, Selezi, Henin lesson, Badam Bazirzer, Kamajamara Jamran, Kasbakas, Ye Menem Melkatoyonal, okay. እንደ ሌሎቹ የቴንስ አይነቶች ሁሉ ፊውቸር ኮንቲኒስ ቴንስ የራሱ የሆነ ፎርም የራሱ የሆነ ምን አለው ዩዝ ወይም ደግሞ ፋንክሽን አለው ቀደም ባለው ሌሰን ላይ በሌሰን 89 ላይ ፊውቸር ቴንስን ወይም ደግሞ ሲምፕል ፊውቸር ቴንስን ለማየት ተመልክተናል ኦኬ ሲምፕል ፊውቸር ቴንስ የራሱ የሆነ ፎርም የራሱ የሆነ ፋንክሽን አለው ልክ ከዛ ጋር ተመሳሳይ በሆነ መልኩ የፊውቸር ኮንቲኒስ ቴንስ ሁለተኛው የሲምፕል ፊውቸር ቴንስ አይነት ነው ስለዚህ ፎርሙ ምን ይመስላል የሚለውን እናስቀድም ፎርሙ ምን ይመስላል What is the form of the future continuous tense ፎርሙ አረፍተ ነገር ውስጥ ሲገባ ማለት ነው ምን አይነት ፎርም ይከተላል የሚለው መሰረታዊ ጉዳይ ነው ኦኬ ሶ እንግዲህ አረፍተ ነገሮች ምን አላቸው subject አላቸው እሺ ከዛ በመቀጠል ደግሞ ከsubjectው በመቀጠል verbዎች ይኖራሉ ኦኬ እንግዲህ እነዛ verbዎች በauxiliary verbዎች የሚደገፉ አሉ እንዲሁም ደግሞ verbዎቹ በራሳቸው የሚቆሙ አሉ ኦኬ so subject plus will or shall plus be plus verb by ing ኦኬ ይሄ እንደዚህ አይነት አሰዳደርን ተከትሎ የሚሰደር ኦኬ የቃላት ድርደራ ወይም ደግሞ የቨርብ ድርደራ ያ ማለት will or shall plus ኦኬ be plus verb ing ወይም ደግሞ present participle ኦኬ አንዳንድ መጻፎች ላይ ደግሞ gerund በመባል ሊታወቅ ወይም ደግሞ ሊጠራ ይችላል ይሄ የfuture continuous tense ምንድነው form ነው ኦኬ ልብ አድርጉ ይሄ ይሄንን form መመልከት ይሄንን form ማየት ይሄንን form ወረቀት ላይ ጽፎ ማስተዋወስ በጣም አስፈላጊ ነገር ነው ምክንያቱም ምርጫ ላይ ኦኬ been ያጎደሉ የሚያመጡበት አጋጣሚ አለ ኦኬ ለምሳሌ ምን ያደርጋሉ will ing form ከ will ቀጥሎ verb ing ያመጣሉ ይሄ future continuous tense ን አይገልጥም ለምን በwill እና በverb by ing መካከል ያለችው b ስለተዘለለች ኦኬ ስለዚህ subject plus will or shall plus be plus verb by ing is the form of the future continuous tense እሺ ምሳሌዎችን እንመልከት ምሳሌዎችን በማየት ግልጽ እናድርግ ለምሳሌ I will be playing okay I will be playing ተመልከቱ I plus will የዚህ አረፍተ ነገር ሳብጀክቱ ማን ነው I ነው እሺ I plus will plus be plus ing this is future continuous tense ፎርሙ ይሄንን ይመስላል ሌላ ምሳሌ እንመልከት we shall be playing okay we shall be playing we plus shall plus be plus ing okay we shall playing alalkum we be playing alalkum mindene yalkut we shall be playing so this is the form of the future continuous tense in the sentence I will playing alalkum I be playing alalkum I will be playing ne alkut I plus will plus be plus ing form of the verb is the form of the future continuous tense እሺ ይሄ positive ሲሆን ነው negative ሲሆን ደግሞ ምን አይነት form አለው ተመልከቱ I will okay I will not be playing okay I will not be playing
ይቺ ኖት የምትለዋ በዊል እና በቢ መካከል ነው የምትገባው እንጂ በቢ እና በአይኤንጂ ፎርም ወይም ደግሞ በፕሌይንግ መካከል አትገባም። አይ ዊል ቢ ኖት ፕሌይንግ። ኖ ዛትስ ኖት ኮሬክት። ሶ ዘ ኮሬክት ፎርም ኦፍ ዘ ፊውቸር ኮንቲኒስ ቴንስ ኢን ዘ ኔጌቲቭ ፎርም ኢዝ አይ ዊል ኖት ቢ ፕሌይንግ። ኦራይት ሶ we shall not be playing. Okay, playing. So we plus shall plus not plus be plus verb ing is the form of the future continuous tense. አሁን ለምሳሌ እስክሪብቶና ወረቀት ይዛችሁ የምታጠኑ ቪዲዮውን እዚህ ጋር አቆማችሁ የፊውቸር ኮንቲኒስ ቴንስ ፎርም ምን ይመስላል የሚለውን በመጻፍ ራሳችሁን ቼክ ማድረግ ትችላላችሁ። ምን ማድረግ ትችላላችሁ? ፎርሙ ምን ይመስላል? እስክሪብቶና ወረቀት አውጥታችሁ ሳብጀክት ኦኬ ፕላስ ዊል ኦር ሻል ፕላስ ቢ ፕላስ ቨርብ ing okay ይሄን ማስታውስ ጥሩ ነው። እስክሪብቶና ወረቀት ላይ ደጋግማችሁ ስትጽፉት የማስታውስ ሁኔታ ይኖራል ማለት ነው። ከዚህ ጋር ተያይዞ ያሉ በርካታ አረፍተ ነገሮችንም አብራችሁ ኮንስትራክት በማድረግ ፎርሙን ማስታውስ ተገቢ ነው። እሺ ፎርሙን አሁን አይተናል። ኦኬ ፎርሙን አሁን አይተናል። የፊውቸር ኮንቲኒስ ቴንስ ፎርሙ ይሄንን ከሆነ ደግሞ የሲምፕል ፊውቸር የራሱ የሆነ ፎርም እንዳለው ተመልክተናል። simple future tense የራሱ የሆነ ፎርም አለው። ምንድነው ፎርሙ ብለናል? will or shall plus v1 okay will or shall plus v1 is the form of the simple future tense. ይሄንን በሌሰን 89 ላይ ለመመልከት ጥረት አድርገናል። እንግዲህ ሆናችሁ ያንን ሌሰን ቪዲዮ ዲስክሪፕሽን ውስጥ ወይም ደግሞ ፕሌሊስት ውስጥ በመግባት ማየትና መከለስ ያስፈልጋል ማለት ነው። ኦራይት ሶ ሃው አባውት ዘ ዩዝስ ኦፍ ዘ ፊውቸር ኮንቲኒስ ቴንስ። በሁለተኛ ደረጃ የሚነሳው ዩዙ ምን ይመስላል? ኦኬ ተግባሩስ፣ አረፍተ ነገር ውስጥ ምን አይነት ተግባር ይኖረዋል የሚለውን ነገር ደግሞ እንመለከታለን ማለት ነው። ሃው አባውት ዘ ዩዝ ኦኬ የእስክርቢቶ ዩዝ ወይም ደግሞ የእስክርቢቶ ተግባር ምንድን ነው? ለመጻፍ ነው። እሺ የመኪና ተግባር ምንድን ነው? ሰዎችን ከአንድ ቦታ ወደ ሌላ ቦታ ለማጓጓዝ ነው። በርካታ ነገሮች በርካታ ተግባራት አሏቸው። ተመሳሳይ በሆነ መልኩ ይሄ ፊውቸር ኮንቲኒስ ቴንስ የሚባለው የፊውቸር ቴንስ አይነት የራሱ የሆነ ዩዝ አለው። አንዳንድ መጽሐፍ ላይ ፊውቸር ፕሮግሬሲቭ ቴንስ ተብሎ ተጽፎ ልታገኙ ትችላላችሁ። ተመሳሳይ ነገር ነው ሪፈር የሚያደርገው። ፊውቸር ኮንቲኒስ ቴንስ፣ ፊውቸር ፕሮግሬሲቭ ቴንስ ሁለቱ አንድ አይነት የቴንስ አይነቶች ናቸው። አንድ አይነት ፎርም ነው ያላቸው። ኦኬ ተመልከቱ፣ እዚህ ጋር አንድ አይነት ፎርም ነው ያላቸው፣ እንዲሁም ደግሞ አንድ አይነት ዩዝ ነው ያላቸው። እሺ ሶ ዋት ኢዝ ዘ ዩዝ ኦፍ ዘ ፊውቸር ኮንቲኒስ ቴንስ? It is used. Okay, it is used for an action. It is used for an action which will begin sometime in the future okay is going to last for a length of time in the future okay
እሺ ምንድን ነው የሚለው ሐሳቡ በማነጻጸር እናየዋለን ኦኬ እናየዋለን የበለጠ ግልጽ ይሆናል ሶ what is the use of the future continuous tense it is used for an action which will begin sometime in the future እሺ ድርጊቱ የሚጀምረው መቼ ነው future ላይ ነው and is going to last for a length of time in the future future ላይ ይጀምራል እንዲሁም ደግሞ ረዘም ላለ ጊዜ ቆይና ዘው future ላይ ይጠናቀቃል ኦኬ እስቲ በላይን እንመልከት ለምሳሌ ይሄ ጊዜ ቢሆን አሁን ያለንበት ይሄ now ቢሆን ኦኬ ይሄ ከዚህ ወደዚህ ያለው future ቢሆን ድርጊቱ እዚህ ጋር ይጀምርና ትንሽ ቀጥሎ እዚህ ጋር ይጠናቀቃል ነው የሚለው አልራይት እስቲ በምሳሌ እንመልከት የሚቀጥለው ቦርድ ላይ ሄደን let's look at with examples alright so examples okay I will be interviewing few people tomorrow I will be interviewing few people tomorrow All right, look. I will be interviewing a few people tomorrow. ጥቂት ሰዎችን ነገ ኢንተርቪው አደርጋለሁ። አሁን ኢንተርቪው ማድረግ አንድ ሰው ቢሮ ውስጥ ይቀመጣል፣ አንድ ሰው ይገባል፣ ኢንተርቪው ተደርጎ ይወጣል፣ አንድ ሰው ይገባል፣ ኢንተርቪው ተደርጎ ይወጣል። ስለዚህ ኢንተርቪው የማድረግ ድርጊት ለተወሰነ ጊዜ ምን ይላል? ይቆያል ማለት ነው። ልክ እንደዛ ማለት ነው። ፊውቸር ኮንቲኒየስ ቴንስ ማለት ወደፊት ላይ የሚካሄድ ድርጊት ነው ነገር ግን ድርጊቱ ወደፊት ላይ ተካሂዶ ወዲያው ጀምሮ ወዲያው የሚጨርስ ሳይሆን ይጀምራል ትንሽ ቆያል ይጨርሳል look I will be interviewing few people tomorrow ነገ ጥቂት ሰዎችን ኢንተርቪው አደርጋለሁ ስለዚህ ምናልባት ኢንተርቪው ምን ያህል ሰዓት ሊፈጅ ይችላል 3 ሰዓት ሊፈጅ ይችላል 4 ሰዓት ሊፈጅ ይችላል 5 ሰዓት ሊፈጅ ይችላል ከዛም በታች ሊሆን ይችላል ስለዚህ ጀመረ ምናልባት 8 ሰዓት ጀምሮ ኢንተርቪው ለ 11 ሰዓት ድረስ ሊፈጅ ይችላል ስለዚህ ያ ረዘም ያለውን ድርጊት የሚገልጸው ኦኬ ረዘም ያለውን ዱሬሽን የሚገልጸው እሱ ምን ይባላል ፊውቸር ኮንቲኒየስ ቴንስ በመባል ይጠራል ነው ኦልራይት ሌላ ምሳሌን ጨምር she will be singing a song for the audience ኦኬ she will be singing a song for the audience okay so she will be singing a song for the audience le audience malet okay taddamiyoch inde malet no all right so le taddamiyoch eswa ትዘፍናለች ወይም ደግሞ ትዘምራለች ኦኬ singing a song for the audience የመዝፈኗ ወይም ደግሞ የመዘመሯ ተግባር ለተወሰነ ጊዜ ይቆያል ምናልባት ለ2 ሰዓት ሊቆይ ይችላል ለ3 ሰዓት ሊቆይ ይችላል ኦኬ መድረክ ላይ ትወጣለች ባምሯችሁ ሳሉ መድረክ ላይ ትወጣለች ከዛ በኋላ ማይኩን ትይዛለች ከዛ በኋላ ማቀንቀን ትጀምራለች ሰው ይነሳል ይዝናናል ይጫወታል ይሄ ድርጊት long የሆነ duration አለው ስለዚህ እንደዚህ አይነት long የሆነ durationን እንደዚህ ያለ long የሆነ ሰዓትን በfuture ለመግለጽ ምን እንጠቀማለን future continuous tenseን እንጠቀማለን ነው የሚለው እሺ አንድ ምሳሌ እንድገም okay so they will be playing football in the playground they will be playing football in the playground okay so they will be playing football
in the playground. تملكت will be okay plus ing. So here formun مندنو بلنال future continuous tense نو بلنال. اشي. So they will be playing football in the playground. Okay. كواسي چاوتالو. كواسي مچاوت درگيتاچو. Okay. كواسي چاوتو. لتوسن گزي قويالو. اندزي هينت قويتان. ياز حسابن لمغلز. We must use future continuous tense. አንድ ጥያቄ ልታነሱ እንደምትችሉ ገምታለሁ። ይሄንን ጥያቄ ራሴ አንስቼ ራሴው መልሼ ልለፍ። ምን አይነት ጥያቄ ነው? ከሲምፕል ፕሬዘንት ማን ነው? ሲምፕል ፊውቸር ቴንስ እና ፊውቸር ኮንቲኒስ ቴንስ እነዚህ ሁለቱ የሚያለያያቸው ነገር እና የሚያመሳሰላቸው ነገር ምንድነው? የሚል ጥያቄ ሊነሳ ይችላል። ምንና ምን? ሲምፕል ፊውቸር ቴንስ እሺ? ሲምፕል ፊውቸር ቴንስ simple future tense na ahun iyayen yallano future continuous tense future future continuous t I n u o u s continuous tense okay nezi hulettu yemiyamassasalachawna yemiyallayayacho neger mindinnow yemil tiyaqe linnesa ichilal እሺ የሚያመሳስላቸው በርካታ ነገር ልንዘረዝር እንችላለን። የሚያመሳስላቸው ሁለቱም የፊውቸር ቴንስ አይነቶች ናቸው። ኦኬ ሁለቱም ፎርማቸው ላይ ዊል እና ሻልን ያካትታሉ። ኦኬ ሁለቱም ስለወደፊት ይናገራሉ። ኦኬ የሚያመሳስላቸው የሚያለያያቸውስ ነገር ፎርም ላይ ይለያያሉ። ምንም እንዴት አሁን ሲምፕል ፊውቸር ፎርሙ ምን ይመስላል? will or shall plus v1 form of the verb. እሺ future continuous tense አሁንም እዚህ ላይ ፎርም ላይ ይለያያል። future continuous tense ፎርም ምንድነው? አትዘንጉ። will or shall plus be plus present participle or verb by ing. okay በፎርም ይለያያሉ፣ በፋንክሽንም ይለያያሉ። እስቲ በምሳሌ እንመልከተው። በምሳሌ እንመልከተውና የበለጠ ግልጽ እናድርገው። ኤግዛምፕል all right so I will arrive at 5 o'clock. I will arrive at 5 o'clock. okay ይቺ በኦና በሲ መሐከል ይቺ የምትገባው ይቺ አፖስትሮፍ okay o'clock መሆኑን ለመግለጽ ነው። ስለ ፓንክቹዌሽን ስንማር ቀደም ባሉት ቪዲዮዎች ላይ ሄዳችሁ እሱንም ሪፈር ማድረግ ትችላላችሁ። o'clock okay I will arrive at 5 o'clock ይሄኛው future continuous tense ነው ብል አይደለም ትላላችሁ። ለምን? because will arrive እንጂ will be arriving ስላላልኩ። will be arriving ብል ስህተት ነው የሚሆነው። ለምን? at 5 o'clock 5 ሰዓት ላይ ብቻ point of time ነው እዚህ ላይ 5 ሰዓት ላይ እንጂ ረዘም ያለ ነገርን የሚያሳይ ነገር የለውም። ስለዚህ ረዘም ያለ ነገርን ካላሳየ እሱ ደግሞ በsimple future tense ይገለጻል ማለት ነው። ስለዚህ ይሄኛው ምንድነው? ትክክለኛው future simple future tense ነው ማለት ነው። all right will arrive. okay so and ምሳሌ ደሞ የfuture continuous tenseን የሚያሳይ አንድ ምሳሌ ላምጣ። at 5 o'clock okay at 5 o'clock 5 ሰዓት ማለት ነው። at 5 o'clock at 5 o'clock I will be meeting with the management about my raise. at 5 o'clock I will be meeting with the management about my raise
ኦኬ፣ 5 ሰዓት ላይ ስብሰባ አለኝ። ከማን ጋር? ከማኔጅመንቱ ጋር፣ ከአንድ መስሪያ ቤት ማኔጅመንት ጋር፣ ከአንድ መስሪያ ቤት አስተዳደር ጋር። አባውት ማይ ሬይ ሮይዝ ማለት RAISE የደሞዝ ጭማሪ ማለት ነው። ሶ አይ ዊል ቢ ሚቲንግ ዊዝ ዘ ማኔጅመንት አባውት ማይ ሬይዝ። ኦኬ፣ ስለ ደሞዝ ጭማሪ በተመለከተ ኦኬ ስብሰባ አለኝ ከማኔጅመንቱ ጋር ከአስተዳደሩ ጋር ነው የሚለው። ስለዚህ ሁለቱም ብታነጻጽሩ ሰፊ የሆነ የትርጉም ልዩነት እንዲሁም ደግሞ ሰፊ የሆነ የፎርም ወይም የስትራክቸር ልዩነት አላቸው። የመጀመሪያው ሲምፕል ፊውቸር ቴንስ ነው፣ የሁለተኛው ፊውቸር ኮንቲኒስ ቴንስ ነው። ኦኬ አራይት፣ ሶ ወደሚቀጥሉት ነጥቦች ደግሞ እንለፍ። ኦኬ አራይት፣ ዊል አራይቭ። ኦኬ ኖት የምትወስዱ ይሄ ይጠቅማችኋል። ዊል አራይቭ፣ ሁላችሁም ኖት እየወሰዳችሁ እንድታጠኑ ኢንካሬጅ አረጋችኋለሁ። ዊል አራይቭ ኢዝ ዘ ሲምፕል ፊውቸር ቴንስ ኦፍ ዘ ቨርብ ቱ አራይቭ። ኦኬ ዊል አራይቭ ኢዝ ዘ ሲምፕል ኦኬ ዘ ሲምፕል ፊውቸር ቴንስ the simple future tense the simple future tense of the verb the simple future tense of the verb to arrive. Okay, to arrive. Ya malet min malet no, you arrive once. Okay, you arrive once. You can't keep on arriving ማለት ነው። አንዴ you can't keep on arriving. Okay, keep on arriving. Okay, so አንዴ ደርሷል ማለት ነው። Okay, I will arrive at 5 o'clock አለ ቀደም ሲል የነበረው ምሳሌ ላይ። Okay, ቪዲዮውን ወደኋላ አድርጋችሁ ማየት ትችላላችሁ። I will arrive at 5 o'clock ala. So will arrive is the simple future tense of the verb to arrive. Yes, you arrive once. Okay, you can't keep on arriving. Long yehona action yellom. Long yehona action kallo demo bemindin no migellezaw asu be future continuous tense no migellezaw. Lemisale will be meeting. Okay, will plus be plus ing meeting. Okay, will be meeting is the future continuous tense of the verb to meet. Okay, is the future continuous I-N-O-U-N-S the future continuous okay tense okay the future continuous tense of the verb to meet, okay? Of the verb to meet. All right. Now, will plus be plus ing indicate የሚያደርጎ ተመልከቱ, will plus be plus ing indicate የሚያደርጎ future continuous tense ነው ማለት ነው። ስለዚህ actionu it will have a duration. ምናለው? Duration አለው. It will have, okay, will plus be plus ing, okay, verb ing ማለት ነው, indicates that is not going, that means the action is not going to happen. Okay, to happen at instance at once. Okay, ያ ማለት ድርጊቱ በአንዴ አይደለም የ
ሚከናወኑ በአንዴ አይደለም ክንውኑ የሚከናወኑ ታዲያ በስንቴ ነው it will have a duration okay it will have a duration በደንብ ግልጽ ሊሆንላችሁ ይገባል duration አለው ነው okay duration እርዝመት አለው ምኑ ድርጊቱ ስብሰባ ከማኔጅመንቱ ጋር ሰበሰባለው አያችሁ ስብሰባ መሰብሰብ በጠረጴዛ ዙሪያ ቁጭ ብሎ ተሰብስቦ ከዛ በኋላ ውይይቶች አሉ ደሞዝ ጨምሩልኝ እንደዚህ ነው ብዙ ውይይቶች አሉ ስለዚህ እንደዛ ያለ ዱሬሽንን ለመግለጽ ኦኬ ፊውቸር ላይ የሚካሄድ እንደዛ ያለ ዱሬሽንን ለመግለጽ we must and must use future continuous tense ነው የሚለው እንግዲህ እነዚህ ጥያቄዎች ላይ የበለጠ ይመጣሉ በጣም 8ኛ ክፍል 10ኛ ክፍል ጥያቄዎች ላይ በጣም ይመጣሉ ኦኬ የ ማትሪክ ጥያቄዎች ላይ ይመጣሉ ለምሳሌ እንዴት እንደምትሰሩ እንመልከት የተወሰኑ ጥያቄዎች ኃይሌ ገብረስላሴ ኦኬ በጣም የማደንቀው አትሌት ነው ኦኬ a marathon this Saturday okay a will running okay be running okay c will be run a b c d will be running okay will be running እሺ አሁን የዚህን ጥያቄ ትክክለኛ መልስ እናስቀምጥ የዚህን ጥያቄ ትክክለኛ መልስ ኃይሌ ዳሽ a marathon this Saturday አሁን ማራቶን እንግዲህ ሁላችንም የምናውቀው ሰፋ ያለ ኦኬ ረዘም ያለ ሰዓትን የሚወስድ የሩጫ አይነት ነው ማራቶን ወዲያው የሚያልቅ አይደለም አንድ ፖይንት ላይ ብቻ ያለ የታይም ዱሬሽን አይደለም ሶ ታይም ዱሬሽን ስንል ረዘም ያለ ነው እሺ ስለዚህ የትኛው መልስ ነው ትክክለኛው መልስ a will running እሺ a መልስ ነው መልስ አይደለም የሚለውን እንመልከት መልስ አይደለም ለምን ምክንያቱም ፎርሙ ምንድነው ብለናል will ካለ ing ከገባ እዚች ጋር መግባት ያለባት ነገር አለች b ምትል ስላልገባች x ነው እሺ ሁለተኛው መልስ ነው መልስ አይደለም ለምን ፎርሙ ምንድነው ብለናል ፎርሙን አስተውሱ will plus b plus verb ing ይሄንን ፎርም ያልተከተለ ምርጫ ሁሉ x ነው ስለዚህ ይሄን ከዚህ ፎርም አንግል ይሄኛው ልክ ነው ልክ አይደለም የመጀመሪያው x ነው ሁለተኛው will ጎላለች እሺ x ነው ሶስተኛው will ልክ ነው b ልክ ነው run okay ing መግባት አለበት ስለዚህ c ልክ አይደለም እሺ d ልክ ነው ማለት ነው እሺ አንድ ጥያቄ ደግሞ ልጨምር ኦኬ they dash all night ኦኬ a will be dance ኦኬ b will dancing All right. Then C will dance. A B C D will be dancing. ቪዲዮውን እዚህ ጋር ቆማችሁ ኦኬ ላይቭ የምትከታተሉ ቪዲዮውን እዚህ ጋር ቆማችሁ መልሱን መሞከር ትችላላችሁ ከመመለስ በፊት All right. So መልሼው ለማለፍ ለሞክር ኦኬ ሶ ናው የዚህ ጥያቄ they dash all night እሺ ይሄው መለኪያው will + b + ing ይሄ ፎርም ነው ብያለሁ እሺ ስለዚህ ይሄንን ፎርም የተከተለ አክሽኑ ወደፊት ተጀምሮ ወደፊት የሚያልቅ ከሆነ ይሄንን ፎርም ከተከተለ ይሄንን ነው የምንከተለው ኦኬ ይሄንን ነው የምንመርጠው ሶ they will be dance
ኦኬ ቢ ካል የግድ አይኤንጂ መኖር አለበት ስለዚህ ኤክስ ነው ቢ ዴይ ዊል ዳንሲንግ ዴይ ዊል ዳንሲንግ ዊል ካል ቢ መግባት አለበት ሶ ዴይ ዊል ቢ ዳንሲንግ ቢ የለችም ኤክስ ኦራይት ሃው አባውት ዘ ተርድ ዋን ዴይ ዊል ዳንስ ኦኬ ዴይ ዊል ዳንስ ኦኬ ስለዚህ ይሄኛው ሲምፕል ፊውቸር ነው ስለዚህ መልስ ሊሆን ይችላል ነገር ግን መልስ ያልሆነው ለምንድን ነው ሐሳቡ ኦኬ ረዘም ያለ ነው they will dance all night ኦኬ continuous ነው progressive ነው ስለዚህ continuous ከሆነ progressive ከሆነ c መልስ አይሆንም ስለዚህ መልሱ d ነው ማለት ነው alright so እንደዚህ ያደረጋችሁ በርካታ ጥያቄዎችን በመስራት መለማመድ ትችላላችሁ በርካታ ጥያቄዎችን በመስራት ግንዛቤያችሁን በዚህ ዙሪያ ያለውን ማስፋት ትችላላችሁ በተለይ 10ኛ እና 8ኛ ክፍል ተማሪዎች በጣም በርካታ ጥያቄዎችን መስራት መቻል አለባችሁ አንድ ሌሰን ከተከታተላችሁ በኋላ ጥያቄዎችን በጣም መስራት መቻል አለባችሁ ኦኬ alright so think good and speak good okay speak good የዛሬ መልእክቴ ነው ምን ለማለት ፈልጌ ነው ሁሉ ጊዜ መልካም ማሰብና መልካም ማሰብ ብቻ ሳይሆን ስለራስ ደሞ መልካም መናገር አስፈላጊ ነው ማለት ነው ኦኬ ስለራሳችን አንዳ ማንኛውም ሰው ሰልፍ ቶክ አለው ያ ማለት ለብቻው ማንኛውም ሰው ያወራል ለብቻችን ስናወራ በጣም መጠንቀቅ ያስፈልጋል ኦኬ ለብቻችን በመንናገርበት ጊዜ we must speak good መልካም ነገሮችን መናገር መቻል አለብን ማለት ነው ኦኬ አራዳ መሆን ማለት ይሄንንም ጠንቅቆ ማወቅ ማለት ነው አንድ ጊዜ አስተውሳለሁ አንድ የተከሰተ ታሪክ ያስተውሰኛል ይሄ ነገር ይሄ ታሪክ ምንድነው አንድ ሰውዬ አንድ ዘራፊ አንድ የከበርቴ ቤት ውስጥ ያንን በር የከበርቴውን በር ይጥስና ይገባል ዘራፊው ቤት ውስጥ ይገባል እና ቤት ውስጥ አንዳንድ ነገሮችን ለመዝረፍ ጥረት በሚያደርግበት ሰዓት የሰው ኮቴ ይሰማና ተደረሰብኝ ብሎ ዘሎ ፍሪጅ ውስጥ ይገባል ፍሪጅ ውስጥ ትልቅ ፍሪጅ ነው እዛ ፍሪጅ ውስጥ ገብቶ ፍሪጁን ከውስጥ ይዘጋና ቁጭ ይላል ከዛ ቁጭ ያለ ባለበት ሰዓት የቅዝቃዜ ሐሳብ ያስባል ወይኔ ጉዴ ግሬ ቀዘቀዘ ይላል ከዛ ግሬ ቀዘቀዘ ይልና በአገኛት እርሳስ ኪሱስ ባለው እርሳስና ወረቀት ይጽፋል ግሬ ቀዘቀዘ ወይኔ ይላል እንደገና ደሞ ቀስ ብሎ ጉልበቱ ይቀዘቅዛል ከዛ ቀስ ብሎ ደሞ እጁ ጣቶቹ ይቀዘቅዛሉ ቀዘቀዙ ጣቶቼ ይያለ ይጽፋል ከዛ ቀስ ብሎ ጆሮዬ ቀዘቀዘ ይላል ጉንጬ ቀዘቀዘ ይላል ከዛ ከትንሽ ጊዜ በኋላ በሙሉ ይደርቃል ሰውየው ወደ በረዶነት ይቀየራል እና ሰዎች ይመጡና ኦኬ ዛካቢ ሁሉ ነገር ሲፈታይ ሰዎች ይመጡና ያንን ፍሪጅ ክፍት ሲያደርጉ ያ ሰውዬ የደረቀው ሰውዬ በረዶ የሆነው ሰውዬ ከዛ ፍሪጅ ውስጥ ይወድቃል እና በዚህን ሰዓት የተለያዩ ባለሙያዎች ኢንቨስቲጌት የሚያደርጉ ባለሙያዎች የጻፉትን ወረቀት ያዩና ያነባሉ ይሄን ጊዜ ፍሪጁ ቼክ ሲደረግ ፍሪጁ የማይሰራ ፍሪጅ ነበር በማይሰራ ፍሪጅ ውስጥ ተቀምጦ የቅዝቃዜ ሐሳብን በማሰቡ ምክንያት ያ ሰውዬ ራሱን በራሱ የገደለው ምስጊኑ ወንጀለኛ በመባል ስም ይሰጣዋል ስለዚህ ስለራሳችን ስንናገርና ስለራሳችን ስናስብ we must speak good we must think good ልክ እንደዛ እንደ ወንጀለኛ እግሬ ቀዘቀዘ ጣቴ ቀዘቀዘ ካልን ቀዝቃዛ ባልሆነበት ውስጥ ቀዝቅዘን ችግር በሌለበት ውስጥ ራሳችን ችግር ፈጥረን የራሳችንን ህይወት ልናጣ እንችላለን አውጁ ስለራሳችሁ መልካም ነገር አውጁ ተናገሩ ስለራሳችሁ መልካም ነገር ተናገሩ ይሄ ዛሬ መልእክት ነው ይህንን ክላስ ከወደዳችሁት ላይክ እና ሼር አድርጉት ለሌሎች አጋሩት በሚቀጥለው ክላስ እስከማገኛችሁ ድረስ እኔ ኮዲው ሰናበታለሁ አሁንም በቆይታ ከእናንተ ጋር የነበርኩት አብርሃም ከኤኬቲዩ ነኝ መልካም ቀን መልካም ማለዳ መልካም ምሽት በእያላችሁበት ይሁንላችሁ ተከታታይ ትምህርቶቹን እንዴት ማግኘት ትችላላችሁ ቪዲዮ ዲስክሪፕሽን ማለት ምን ማለት ነው አሁን እነዚህ ሁለት ነገሮችን የማሳያችሁ ይሆናል ማለት ነው በተከታታይ ሌላ አንዳንድ ጥያቄዎችን ትጠይቁኛላችሁ ይሄ ጥያቄ እንዴት ነው ተከታታይ ክላሶችን ማግኘት እምንችለው አዳዲስ ለሆነን ተማሪዎች የምትሉ አላችሁ
ስለዚህ ቀላል ነው ኦኬ የምለቀው ማንኛውም ቪዲዮ ላይ ከቪዲዮ ከትምርቱ ስር የቪዲዮ ዲስክሪፕሽን ወይም ደግሞ የዛ ትምርት ዝርዝር ነገርና ከትምርቱ ጋር ተያይዘው የሚቀመጡ የቪዲዮ ፕሌሊስት ሊንኮች አስቀምጬላችኋለሁ ለምሳሌ ይሄ ትምርቱ ቢሆን ወይም ደግሞ ምለቀው ማንኛውም ቪዲዮ ይሄ ትምርቱ ቢሆን ክሊክ ታረጋላችሁ በቀስት የምትመለከቱት ማለት ነው ከዛ በኋላ ትምርቱን እስከመጨረሻው ከተከታተላችሁ በኋላ ኦኬ በስልክ የምትከታተሉ እዚ ጋር በቀስት የምትመለከቷት ጋር እዚች ጋር ትንሽዬ ወደ ታች የምታመለክት ቀስት አለች እሷን ክሊክ ስታደርጉ ቪዲዮ ዲስክሪፕሽኑ ይመጣላችኋል ማለት ነው በኮምፒውተር በላፕቶፕ የምትከታተሉ ደግሞ እዚ ጋር ይውላችሁ በቀስት የምትመለከቱት ሾ ሞር የሚለው ቦታን እሱን ክሊክ ስታደርጉ ምንድነው የሚመጣው ቪዲዮ ዲስክሪፕሽን ይባላል ይሄ ከዚ ጀምሮ ታች ድረስ ያለው ይሄ በሙሉ የቪዲዮ ዲስክሪፕሽን ነው ማለት ነው ስለዚህ አሁን ዋናው ነጥብ ምንድነው ተከታታይ ክላሶቹን ማግኔት እንዴት እንችላለን ኦኬ ስለዚህ ቪዲዮ ዲስክሪፕሽኑን እንዴት እንደምታገኙ አውቃችኋል ቪዲዮ ዲስክሪፕሽኑን እንዴት እንደምታገኙ ካወቃችሁ ለምሳሌ እዚ ጋር ይሄን በቀስት ማመልክት በትን ክሊክ ስታደርጉ ምንድነው የሚያመጣው ይኸውላችሁ በዚህ በቀኝ በኩል ያለው ሴክሽን ላይ በሙሉ የቪዲዮ ዲስክሪፕሽን ውስጥ የተካተቱ ፕሌሊስቶችን ታገኛላችሁ ማለት ነው ስለዚህ ቪዲዮውን ለጊዜው አቆሚያለሁ ስለዚህ እዚህ ውስጥ በስተቀኝ በኩል ያለውን ቪዲዮ በሙሉ ወደ ታች እንደዚህ ስክሮል ወደ ላይ ስክሮል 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 ያደረጋችሁ ብትመለከቱ ወደ ላይ ስክሮል ያደረጋችሁ ብትመለከቱ በሙሉ አንድ ባንድ ጊዜ ሲኖራችሁ ገብታችሁ ክላሶቹን መከታተል ትችላላችሁ አይ ቲንክ ቪዲዮ ዲስክሪፕሽን ማግኔት እንዴት እንደሆነ ካወቃችሁ ከዛ በኋላ ተከታታይ ክላሶቹን ሊንኮቹን በመንካት ብቻ ማግኔት ትችላላችሁ ቪዲዮ ዲስክሪፕሽን ማለት ከቪዲዮ ስር የሚቀመጥ ዝርዝር የቪዲዮ መግለጫ ነው እዛ ቪዲዮ መግለጫ ውስጥ ስትገቡ በፕሌሊስት አንደኛ ሁለተኛ ሶስተኛ ተብለው የሚደረደሩ ሊንኮች አሉ እነሱን በመንካት ተከታታይ ክላሶቹን ማግኔት ትችላላችሁ ይሄ ነገር ግልጽ ካልሆነና ጥያቄ ከፈጠረባችሁ ደግማችሁ ጠይቁኝ በተለያዩ ክላሶች ላይ ከዚህ በፊት አታች አድርጌዋለሁ ይሄንን አሁን ደግሞ ወደፊት በመሰጣቸው ክላሶች ላይ አታች ለማድረግ ሞክራለሁ ለማያያዝ ሞክራለሁ ግልጽ እንዲሆንላችሁ ይሄን ይመስላል ኮንፊውዥን ግራ የተጋባችሁበት ነገር ካለ ከስራ አስቀምጡልኝ እንዲሁም ደግሞ በዚህ ጉዳይ ላይ ሰፋ ያለ ክላስ ብናይ የሚል ጥያቄም ካላችሁ እሱን ከስር ጻፉልኝ መጥቻነባለሁ ከዛ በተረፈ መልእክቱን ከወደዳችሁት ኦኬ ላይክ ሼር አድርጉት ለሌላ ላይክ ሼር ተደርጎ ደግሞ ያገኛችሁ ወደ ቻናላችን መጣችሁ ሰብስክራይብ በማድረግ ክላሶችን መከታተል ትችላላችሁ በሚቀጥለው እስከማገኛችሁ ድረስ መልካም ጊዜ ይሁንላችሁ